ቁልል ማህደረ ታሪክ ባለቤት የነጻነት አርማና መገለጫ የጥቁሮች ማንነት ጥያቄ እንቆቅልሽ መላሽ ባለ 13 ወር ጸጋ ባለቤትና ሁሌም ፀሐይ ሟቂ ምድር በብርቅያ ዋፍና ራዊቶች ደኖቹ የተንበሸበሹ ገዳማት መስጊዶቿ እንዲሁም ቅርሰ ጥበቦቿ ስለ መለኮታዊነታቸው ምስካሬነታቸውን ቃል ሳያወጡ የሚናገሩላት የተለያዩ ተፈጥሯዊ ጸጋ ከላይ የተቸራት ወዘተ በቃ ከቃላቶች በላይ ውብና ውብ አገር ኢትዮጵያ ባጭሩ ምድረ ቀደምት። ለዚህ ደግሞ አንዷና ዋነኛዋ እማኝ ሉሲ የድንቅነታችን ዋቢ ድንቅነሽ። ታዲያ ዘንድሮ ሉሲ የተለያዩ ሀገራችንን ከተሞች በመዟዟር ስለ ሰላም ስለ ፍቅር ጉብኝት ያደረገች ነው። ሌላው ይቅርና የዚህ ዓለም የበላይ አስተዳደርና ፈላጭ ቆራጭ ለሆነው ለሰው ዘር ቀዳሚነታችንን አረጋጋጭ በመሆኗ ስለ አኩሪ ማንነታችን ነጻብራቅነቷ በየሄደችበት ደማቅ አቀባበል ተደርጎላታል። ታዲያ ድንቅነሽ ያፋር የሐረሪና የሶማሌ ክልል ጉብኝቷን ጨርሳ በበረሃዋ ንግስት ከተማ ድሬዳዋ ተገኝታ ነበር። ወትሮንም እንግዳ ተቀባዮቹና አክባሪዎቹ ድሬዎች ታዲያ ከሉሲ በላይ ማን የገዘፈ እንግዳ ሊኖራቸው ይችላል? መጠየቁስ በጉዞ ሉሲ ለሰላምና ፍቅር አቀባበል ስነ ስርዓት ላይ የድሬዳዋ ከንቲባ ኢብራሂም ዑስማንን ጨምሮ ሌሎች የሀገሪቱ ከፍተኛ አመራሮችም ስለ ሰላም መልእክታቸውን እንዲህ በማለት አስተላልፈዋል። ለእናንተም ይድረስ። የተለያዩ የህብረተሰብ ክፍሎች የነበሩንን ማህበራዊ ትልልቅ ድሎች እነሱን ከፍ ወዳለበት ደረጃ በማስፋት ወጣቱን ከዚህ መማር ያለባቸው በርካታ ነገሮች እንዲማር በማድረግ የበለጠ ቤተሰባዊ ፍቅራችንን የምናጠናክርበት ይሆናል የሚል እምነት ነው ያለኝ። በአሁኑ ወቅት ሀገራችን ከየትኛውም ጊዜ በላይ ሰላም፣ ፍቅርና አንድነት የሚያስፈልጋት ታሪካዊ ወቅት ላይ ትገኛለች። ለዚህ ደግሞ በሀገር አቀፍ ደረጃ የተጀመረውን ለውጥ ጎን በመቆም በሀገራችን ሰላም፣ ፍቅርና አንድነት እንዲረጋገጥ ሁሉም ኢትዮጵያዊ የበኩሉን ድርሻ ሊወጣ ይገባል። የሰው ልጅ ቅድሚያ ከምንም ነገር በፊት የሚከበርበት ማንነቱ ሰውነቱ ነው። ሰው ስለሆነ ሊከበር፣ ሰው ስለሆነ መብቱ ሊጠበቅለት፣ ሰው ስለሆነ ላይዋረድ ፈጣሪ የሰጠው መብት የፈጣሪን መብት መክፈፍ ነው ሰውነትን መንካት። ሁላችንም እኩል ነን፣ አፈር ነን። መሰረታችንን ስናየው መነሻችንን ስንመለከት፣ ስለዚህ እኩልነታችንን ፈጣሪ ያደረገውን እኔ ላምጣው ብዬ ከላይ የማደርገው ማንነት የለኝም። የእኛ መልካምነታችን ነው እኛን ከላይ የሚያደርገን። የእኛ ጥሩነታችንና መልካም ስብዕናችን ብቻ ነው እኛን ከፍታ ሊሰጠን የምንችለው።